ሰላም እንዴት ናችሁ? ለዛሬ ዘነላችሁ የመጣነው በኳታሩ ዓለም ዋንጫ ካየናቸው አዳዲስ ወይንም ከሚያስገርሙ ክንውኖች መካከል ሶስቱ ለእናንተ ይዘንላችሁ መጥተናል። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡት። ላይክ ሼር እንዲሁም ሰብስክራይብ ማድረጋችሁ ለተርፍ የደውሉን ምልክት ተጫኑልን አብራችሁን ቆዩ። የዘንድሮን የኳታሩ ዓለም ዋንጫ ከሌላው ቀደም የተዘጋጁ የነበሩትን የዓለም ዋንጫዎች ለየት ካደረጉ ክስተቶች መካከል ስቴዲየም 974 በቀዳምነት ይጠራል። የዘንድሮን የኳታሩ ዓለም ዋንጫ ጨዋታዎችን ያስተናገዱ ስቴዲየሞችን ለማየት እንሞክር። አልባይቲ ስቴዲየም፣ ሉዛና ስቴዲየም፣ አህመድ ቢን አሊ ስቴዲየም፣ አልጃኑ ስቴዲየም፣ አልቱማም ስቴዲየም፣ ኤዱኬሽን ሲቲ ስቴዲየም፣ ካሊፋ ኢንተርናሽናል ስቴዲየም እና አስገራሚው 974 ስቴዲየም ነው። ስቴዲየም 944ን ዲዛይን ያደረገው ፊንዊክ ኤርባሪን የተባለ አርክቴክቸር ነው። 450 ሺ ስኩዌር ሜትር ላይ ያረፈ ስቴዲየም ነው። 974 ኮንቴይነሮችን ብቻ በመጠቀም የተሰራ ስቴዲየም ነው። 974 ኮንቴይነሮች እንደሆኑም የተፈለገው የኳታር ስልክ የመግቢያ ቁጥር ኮድ ነው። ይሄውም እሱን ለማመልከት ነው። ከኮንቴይነር ብቻ መሰራቱም ለየት ከሚያደርጉት ነገሮች አንዱ ነው። 44089 ደጋፊዎችን የሚያዛ ከመአለው ይሄውም ስቴዲየም ለየት ከሚያደርጉት ነገሮች መካከል ለታዳጊ ሀገራት ወይም በኳስ እድገት ዝቅተኛ ላይ ላሉ ሀገራት ይሰጣል ተብሏል። ተነቃቃይ ስቴዲየም መሆኑ ለየት ያደርገዋል። ይሄውም በኳታሩ ዓለም ዋንጫ ካየናቸው ክስተቶች ወይም አፍን በእጅ ካስጫኑ ነገሮች መካከል ስቴዲየም 974 ይገኝበታል። የዘንድሮ የኳታሩ ዓለም ዋንጫ ለየት ያሉ ክንውኖችን አሳይቶናል። ከነዚህም መካከል ብቸኛ ወይም የመጀመሪያው የዓለም ዋንጫ ያደርገዋል በሴት ዳኞች ብቻ የተመረጠ ጨዋታ ተከናውኖበታል። ይሄውም ከዚህ ቀደም ከተከናወኑ የዓለም ዋንጫዎች ለየት እንዲል ያደርገዋል። የጀርመንና የኮስታሪካ ጨዋታ የዳኙት ሙሉ ለሙሉ ሴቶች ናቸው። በዋና ዳኝነት ስቴፈን ፍሬምፓርት ከፈረንሳይ፣ ኑኔዝ ባክ ከብራዚል፣ በመስመር ዳኝነት ካርል ዲያዝ መዲና ከሜክሲኮ በመስመር ዳኝነት መርተውታል። ፈረንሳይቷ ስቴፈን ፍሬምፓርት የመጀመሪያዋ ሴት የወንዶችን ሻምፒየንስ ሊግ የዳኘች ዳኛ ናት። ይሄውም ጁቬንቱስ ከዳይናሞ ኪየቭ የግሩፕ ላይ ወይም ከና ምድብ ላይ ያደረጉትን ጨዋታ ዳኝታለች። በዚሁም ጁቬንቱስ ዳይናሞ ኪየቭን 3-0 አሸንፏል። የዩኤፋ ሱፐር ካፕንም ዳኝታለች። ቼልሲ ከሊቨርፑል ያደረጉትን በ2019 በኳታሩ ዓለም ዋንጫ ሙሉ ለሙሉ ሴቶች ከዳኙትን የጀርመንና የኮስታሪካን ጨዋታ በመስመር ዳኝነት የመራችው ብራዚላዊቷ ኑዛ ባክ ከዚህ ቀደም ኮፓ አሜሪካ የሴቶችን በቺሊ ያተካሄደው ዳኝታለች። ኮፓ ሊበርታዶሬስ የብራዚል ሊግ የሴቶችን በ2018 ዳኝታለች። በ2021 በኳታር በተካሄደው የክለባት ዓለም ዋንጫ ላይ በኳርተር ፋይናል ክለብ ታይገር ካልሳን ሃዮንዳይ ጋር ሲጫወት ተቀያሪ አሲስታንት ሪፈሪ በመሆን አገልግላለች። እንዲሁም በዛኑ ጨዋታ ሃዮንዳይ ከአልዱባይ ባደረጉ ጨዋታ ላይ አራተኛ ዳኛ በመሆን አገልግላለች። በዛኑ አመት የቶኪዮ ኦሎምፒክ ላይ በአራተኛ ዳኝነት ላይ ተሳትፋለች። ዘንድሮ በኳታሩ ዓለም ዋንጫ በዳኝነት ሙሉ ለሙሉ ሴቶች የተሳተፉበት የጀርመንና የኮስታሪካ ጨዋታ በመስመር ዳኝነት በመምራት የተሳተፈችው ሜክሲካዊቷ ካርል ዲያዝ መዲና በሀገሯ የመጀመሪያዋ የሴት ዳኛ ናት። የወንዶችን ሁለተኛ ሊግ በመምራት በዚሁም በ2020 ፑማ ከሊዮን ያደረጉትን የወንዶችን ጨዋታ መርታለች። በ2018 ፊፋ አሲስታንት ሪፈሪ በማለት ወጥቷታል። በዚሁም በኮንካፋ ቶርናመንት በሴቶች ከ17 ዓመት በታች በማናጋ በኒካራጓ እንዲሁም በስኮት ባንክ በኮንካፋ ሊግ ላይ ተሳትፋለች። እንዲሁም ደግሞ በወንዶች አንደር 20 በፍሎሪዳ በተካሄደው ሻምፒዮንሺፕ ላይ በዳኝነት ተሳትፋለች። በኳታሩ ዓለም ዋንጫ ለየት ያሉ ክስተቶች ካየናቸው ነገሮች መካከል በሶስተኛ ደረጃ የምናገኘው
የሞሮኮ ብሔራዊ ቡድን ነው። የሞሮኮ ብሔራዊ ቡድን ለራሱ ለአፍሪካም አዲስ ታሪክ አጽፏል። ሴኔጋል፣ ካሜሩን፣ ጋና የመጀመሪያው አፍሪካ ሀገሮች ናቸው ስምንቱን የተቀላቀሉ። ነገር ግን ሞሮኮ ስምንቱን በማለፍ የመጀመሪያው አፍሪካ ሀገር አራት ውስጥ የገባች ሆናለች። በዚሁም ለራሷም ለአፍሪካም አዲስ ታሪክ አጽፋለች። በዚሁም የሞሮኮ ብሔራዊ ቡድን አባላቶችን በመላው ዓለም ያሉ ህዝቦች በተለይም ከአረብ ሀገራት እንዲሁም ከአፍሪካ ሀገራት ምስጋና እንዲሁም አድናቆት እየተቸራቸው ይገኛል። ታሪክም ሰርተዋል። ዘንድሮ በኳታሩ ዓለም ዋንጫ ለየት ያሉ ክስተቶች ተከናውነውበታል። ከእነዚህም ክንውኖች መካከል ክስተት የሆነችዋ የአፍሪካዊቷ ሀገር ሞሮኮ ናት። ሞሮኮ ለአፍሪካም ለራሷም ለየት ያለ ታሪክ ሰርታለች። እንደምታውቀው የአፍሪካ ሀገራት ከኳርተር ፋይናል አልፎ አያውቁም። ኳርተር ፋይናል የደረሱ የአፍሪካ ሀገራት ሴኔጋል፣ ካሜሩን እንዲሁም ጋና ናቸው። ነገር ግን የሞሮኮ ብሔራዊ ቡድን ከኳርተር ፋይናል በማለፍ ሰሚ ፋይናል የደረሰች አፍሪካዊቷ ብቸኛ ሀገር እንድትሆን አድርጓታል። በዚሁም ባሳዩት ፐርፎርማንስ ባሳዩት ብቃት መላው የአረብ ድጋፍ አግኝተዋል። ከአፍሪካ አድናቆትን መላው ዓለምም አድናቆትን ጭሯቸዋል። ታሪክም ሰርተዋል። የሞሮኮ ብሔራዊ ቡድን በዚሁም ብቸኛ የአፍሪካ ብሔራዊ ቡድን በመባል ይጠራል። ከዚህ በኋላ ሌላ አፍሪካ ቲም አራት ስር ወይም ሰሚ ፋይናል ውስጥ ካልገባ የሞሮኮ ብሔራዊ ቡድን ብቸኛው የአፍሪካ ብሔራዊ ቡድን አራት ስር ወይም ሰሚ ፋይናል የደረሰ ተብሎ ይጠራል። የዘንድሮ የኳታሩ ዓለም ዋንጫ ለየት ያሉ ክስተቶች ወይም ክንውኖችን አሳይቶናል። በዚህም ለየት ያለ ክንውን ወይም ክስተት የሆነችዋ የሞሮኮ ብሔራዊ ቡድን ናት። ሞሮኮ እንደምታወቀው አፍሪካን በመወከል ከሴኔጋል፣ ከቱኒዚያ፣ ከካሜሩን እና ከጋና ጋር ወደ ኳታሩ ዓለም ዋንጫ አምርታለች። አፍሪካ እንደምታወቀው ከኳርተር ፋይናል ወይም ከሩብ ፍጻሜ አልፋ አታውቅም። ሩብ ፍጻሜ ወይም ኳርተር ፋይናል የገቡ የአፍሪካ ሀገራት ሴኔጋል፣ ካሜሩን እና ጋና ብቻ ናቸው። ነገር ግን የሞሮኮ ብሔራዊ ቡድን በዘንድሮ በኳታሩ ዓለም ዋንጫ የመጀመሪያው የአፍሪካ ሀገር ሰሚ ፋይናል ወይም ግማሽ ፍጻሜ የተቀላቀለች ሆናለች። የሞሮኮ ብሔራዊ ቡድን በምድቧም ከቤልጅየም፣ ከክሮሽያ እና ከካናዳ ጋር ብትመደብም ከምድቧ አንደኛ ሆና በመጨረስ ወደ ጥሎ ማለፉ ተሻግራለች። በጥሎ ማለፉም የስፔን ብሔራዊ ቡድን በማሸነፍ ወደ ኳርተር ፋይናል ወይም ወደ ሩብ ፍጻሜ አልፋለች። በሩብ ፍጻሜውም የፖርቹጋል ብሔራዊ ቡድን በማሸነፍ ወደ ሰሚ ፋይናል ወይም ወደ ግማሽ ፍጻሜ ተሻግራ ለአፍሪካም ለራሷም ታሪክ ሰርታለች። እንደወደዳችሁ ተስፋ እናደርጋለን። ሀሳብ አስተያየት ካላችሁ እንደተለመደው ኮሜንት ላይ አስቀምጡልን። ላይክ፣ ሼር እንዲሁም ሳብስክራይብ ማድረጋችሁን አትርሱ። የደወሏን ምልክት ተጫኑልን። በቀጣይ በሌላ ስፖርታዊ መረጃዎች እስክንገናኝ ቸር ቆዩን።